አራዳዎቹ እንዳንተ ናቸው እየሳቁ እያሳሳቁ የጃጅም ያጃጅሉ ናቸው እና ደግሞ የሚያዝኑ ናቸው አሁን ለምሳሌ አንተ አራዳ እኛ ነዚህ መንገድ ይዘን የምታስረፈልጋለን አራዳ ማለት ያ ነው ጊዮርጊስና ጊዮርጊስ አካባቢ ፒያሳ አካባቢ ያሉትን ኤሪያዎች አራዳም ፒያሳ ነው እነዚያ የከተማ ልጆች ማለት ነው አራዳ ሁለት አይነት አራዳ አለ አራዳ አንድ ፋራ አለ ምንም አራዳ ነው ብሎ ያስባለ ከገጠር ወደ ከተማ የወረደ ሄዶ የተሻለ ነገር ባነጋገርም በዘዴውም በአለባበሱም አራዳ ማለት የቦታ ስም ነው አራድነት ደግሞ የመጣው ባሁኑ ከዛ ቦታ ከስልጣኑ ከመቅሰምና ሰልጣን ብሎ ጮሌ የመሆን ጉዳይ ግን እንዴ አራዳ ልጅ በቃ አላ የምር ይገባው ነው የአራዳ ልጅ የሚባል የለመደ አራዳ ይሄን ማለት እዚህ ያደገ ሰው ምናምን በቃ ባሁኔቶ ባካሁኑ ምናምን አራዳ ይሄን ሰው ነው እንግዲህ አራዳ ምን ብሎ እንደሆነ ማለት አራዳ ማለት የቦታ ስም ነው አሁን ደግሞ ስታይ ብልጣ ብልጥ ሆነ ወይም ደግሞ አፍታቻዎችን እያየ ራሱን በራሱ እያስተካከለ ሊሄድ የሚችል የዘመኑ ማለት ይቻላል የዘመኑ ወጣት በዛ ካየ አራዳ ነው የሚለው ቃል ስያሜ ይሰጠዋል። ለእኔ አራዳ ማለት የተሻለ አስተሳሰብ ያለው ሰው ለሰዎች ያን ያህል በቃ ኬር የሚሰጥ የተሻለ ነገር ያለው ሰው ለእኔ አራዳ። አራዳነት መስፈርቱ የምንለው ያው ቅልጥፍናው አራዳ ማለት ብልህ ማለት ነው። አራዳ ማለት አስተዋይ ማለት ነው። አራዳ ማለት ሙሉ ሰው ከዘፈኖች አኳያ ስትሄድ ቀደም ብሎ የዘፈኗቸው ዘፋኞች ቅድም እንዳሉት ሰው ረጂ ተባባሪ አብሮ የሚበላ አብሮ የሚጠጣ አብሮ የሚሄድ አብሮ የሚጓዝ እንደዛ እናቱ ሰው የሚረዳ ሰውን የሚረዳ ነው አራዳ ማለት። በነገር ላይ አራዳም ልጅ አይደለሁም አራዳን የወረስኩ ልጅ እንጂ አራዳ የተፈጠሩ ናቸው የሚያውቁት የድሮዎቹ አራዳዎች በቃ አራዳ ማለት ለሰው አዛኝ አብሮ መብላት እንደው ሽማግሌ ሲያዩ ማስተናገድ ምን ማለት ነበር አይደለም በአፈጣጠር ባሉ አኳን ሁሉ የሰው አፈጣጠር አለ የአራዳ ሰው ይመስላል ምናምን እንዳሉ አንድን ነገር ቶሎ የመቀበል እና ቶሎ የመተርጎም በተራ አነጋገር በእውቀት እና በምናምን አይደል አንድን ነገር ቶሎ አይቶ ቶሎ የመቀበል ነገር በቃ ከላይ አራዳ ነው ስትለው ነገር ቶሎ ይገባዋል ማለት ነገር ቶሎ የሚገባው ለእኔ በቃ ከወራ ነው። ለምሳሌ እኔ አንድ ሰው አሁን ለምሳሌ አንተን ሳወራ የሆነ ነገር ልትለኝ ትችላለህ ገብቶሃል? ከወራ ነው ማለት አሁን ለምሳሌ አንተ አወራረን ቀየረ እናት ምናምን ነገር አይነት ነገር ብታወራኝ ሌላ ሰው አንተ አራዳ ነው ገብቶሃል? በምታወራው ነገር ማለት አሁን ባለው ግን ለእኔ በቃ አለ ቅድም የምትነግረኝ ነገር ነው ለአንተ እኔ ለአንተ ያለኝ ነገር ነው ወይም አራዳ ነው አይደል? ባለባበስ በቃ ብዙ ነገር አለ አይደል? ባለባበስ ባህኳን በአሉ እንግዲህ አይ ባስተሳሰብ ይበርታ ባስተሳሰብ ይሄ አራዳ ነው ምናምን ይባላል። አንድ ሰው ጥሩ ነገር ካሰበ አይ እሱ አራዳ ልጅ ነው ምናምን ይባላል። ቋንቋ ማለት ደግሞ ምንድነው? ቅድም እንዳለው መገን አራዳ ልጅ አይሳሳም ለነፍሱ ምናምን እየተባለ ያው ሲያበላል ሲያጠጣ ምናምን እየተባለ ነው። አክባሪው ሰው ለሰው ሰው ትሁት ናቸው። አንዱን አንዱ ሲደፍረው ገብተው እንትን የሚሉ ናቸው። ዛሬ አንዱ ሲደበድም አብረው ደብድበው ዘርፈው የሚሄዱ ናቸው። አንዳንድ ጊዜ ያሳስብ ጉዳይ ነዋ። ያሳስብ ጉዳይ ስለሆነ አንዳንድ ሰው ሌላ ነገር ያስባል። አንዳንድ ክፋት ምናምን ያስባል። ያሳስብ ደህና ከሆነ ይሄ አራዳ ልጅ ነው ምናምን ይባላል።